የሰማችሁት ሙዚቃ በደራሲው ምናብ የተፈጠሩ ሐሳቦች ተራ ታሪኮች እንዳይመስሏችሁ ይልቁንም በመዲናችን አዲስ አበባ እንዲህም አይነት ፍቅርም አለ ያስባለው የለማ ኃይሌ ልብን የሚነካ የፍቅር ታሪክ እንጂ። ፍቅር አንዳንዶች የወደዱትን ሰው አግኝተው በትዳር ተወስነው ደስተኛ ህይወትን ይመራሉ። አንዳንዶች ደግሞ እንደ ለማ ኃይሌ ያሉ ማፍቀር እንጂ ያፈቀሩትን ማግኘት ያልቻሉ ደግሞ ቤት ቁጠራቸው። በመዲናችን አዲስ አበባ በተለይም ጎፋ ካምፕ ያሉ ሰዎች ይህ ታሪክ አዲሳቸው አይደለም። ይልቁንም በአይናቸው የተመለከቱት በጆሯቸው የሰሙት አስገራሚ ታሪክ እንጂ። በጎፋ ካምፕ አካባቢ ስታልፉ አንድ ጠይም ቁመቱ ዘለግ ያለ ጸጉሮቹ ጥጥ በሚመስሉ ሽበቶች የተሞሉ አንድ ሰው ታያላችሁ። ታዲያ ይህ ሰው እንደ ተራ እብድ አይታችሁት ካለፋችሁ ተሳስታችኋል። ለ20 ዓመታት ከዛች ቦታ ሳይለቅ ፍቅረኛውን ትመጣለች በሚል የሚጠብቀው ለማ ኃይሌ ነው። በነዛ 20 ዓመታት ብዙ ነገሮች ተለውጧል። መንግስታት አልፈዋል። ህፃናት አድጓል። ብዙ ክረምትና በጋዎች አልፈዋል። የለማ ህይወትና እንቅስቃሴ ግን አንድ በየዕለቱ ያለመታከት ከጀሙ ወደ ጎፋ ካምፕ በመምጣት የማትመጣውን ፍቅረኛውን መጠበቅ ነበር። ታሪኩ እንዲህ ነው። ከ20 ዓመታት በፊት ኑሮውን ከቤተሰቦቹ ጋር በጎፋ ካምፕ አካባቢ ይኖር ነበር። ለማ በሙያው ኢንጂነር ሲሆን ከራሱ አልፎ ለሰዎች የሚተርፍ ነበር። ታዲያ አንድ ቀን በፍቅር ወደቀ። ካፈቀራት ሴት ጋር ተግባቡ፣ ተዋደዱ። አንቺ የኔ እኔ አንቺ ነኝ ተባባሉ። በዛ በወጣትነት ዕድሜ ጥልቅ የፍቅር ነበልባል ውስጥ በደስታ ማሳለፍ ጀመሩ። በእነዚህ ሁለት ወጣቶች የፍቅር ህይወት ደስተኛ ያልነበሩት የሴት ቤተሰቦች ሁለቱን የሚለያዩበትን መንገድ መፈለግ ጀመሩ። በመጨረሻም ተሳካላቸው። እሷን ወደ አሜሪካ ለመላክ ወሰኑ። ያን የመሰለ ፍቅር በከንቱ ቀረ። ድንገት እንዳልነበረ ሆነ። ከዛም በዛች ክፉ ጎደሎ ቀን ለማ ዘወትር ከሚቆምበት አካባቢ ፍቅረኛው ቀጥራው ወደ አሜሪካ ልትሄድ እንደሆነ ነግራው ተለቃቅሰው ተለያዩ፣ ተሰነባበቱ። ለማ ያላሰበው ሆነበት። ረጅሙን መንገድ ይጓዛል ያለው ፍቅሩ ተደመደመ። ነገውን መሰረት ያደረገባት ፍቅረኛው ረጅሙን ባህር ተሻግራ ላትመጣ ሄደች። የፍቅሩ ፀሐይ አዘቀዘቀች። የመኖር ህልሙ ተቋጨ። አንቺ የሌለሽበት ቦታ ለእኔ ምኔ ነው አለ። ከዛች ቀን በኋላ የለማ ህይወት ተቀየረ። ከስራ ወጣ። የዘወትር ስራው በእግሩ ከጀሞ ጎፋ እየተጓዘ ከፍቅረኛው ጋር ከተሰነባበተበት ቦታ ትመጣለች በሚል መጠበቅ ሆነ። የቀናት መለዋወጥ፣ የክረምት በጋ መሄድና መምጣት ለሱ ዋጋ አጣ። በቃ መጠበቅ መጠበቅ ሆነ ስራው። ቀናቶች ነጎዱ። እድሜው እየጨመረ ፀጉሮቹ ከጥቁር ወደ ነጭነት እየተለወጡ መጡ። አንዳች ቃላትን ከአፉ አያወጣም። መናገርን እምቢ አለ። ከጥቂት ጊዜያት በኋላ ግን አንድ ቃልን ደጋግሞ መናገር ጀመረም። ከንቱ፣ የከንቱ ከንቱ ነው ይል ነበር። ከፍቅሬ በስተቀር ሁሉም ከንቱ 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 ቱ ይለኛል። የለማ እንዲህ መሆን የተመለከቱ የአካባቢው ነዋሪዎች ታዲያ ወደ አሜሪካ የሄደችውን ፍቅረኛውን ማፈላለግ ጀመሩ። ባገኟትም ጊዜ ለማ ያለበትን በእሷ ፍቅር የደረሰበትን ነገሯት። አንዳች የሐዘን ስሜት ውስጧን ወረራት። እሱን ለማየት ወስና መጣች። የድሮ ለማ ድሮ ቀርቷል። ዛሬ አያወራም። ዝምታው የእሱ መገለጫ ሆኗል። ገጹም ተለውጧል። ፍቅረኛውም ባየችው ጊዜ በእንባ ታጅባ ሩጣ አቀፈችው። እሱ ግን ረስቷታል። አንዳንዴ ጥበቃዎች እንዲህ ናቸው። ጠብቀህ ጠብቀህ ምን እስከምትጠብቅ ትረሳለህ? ለማ ለፍቅሩ ሲል ውድ የህይወት ዘመኑን ሰዋ። ወጣትነቱን፣ አፍላ የህይወት ጊዜውን ፈጽሞ መልሶ ለማያገኛት ፍቅሩ ሰጠ። ለማ ዛሬም ይጠብቃታል። መጨረሻ የሌለው መጠበቅ፣ የማትመለስ መልሳ
ወደሱ ህይወት የማትመጣውን ፍቅሩን ትንፋሽ እስከምትቋረጥ ድረስ ታምኖ ይጠብቃታል። እኛም ይህን ውድ የሆነ የፍቅር ታሪክ በዚህ መልኩ አሳየናችሁ። የተወደዳችሁ ክብራን አድማጮቼ፣ እኛም በአበባው መላኩ ግጥም ተሰናበትናችሁ። በያላችሁበት የዓለም ስፍራ ሁሉ ሰላም፣ ፍቅር፣ አንድነት ከእናንተ ጋር ይሁን። ያደርገኛል መጣለሁ ብላ የቀጠረች ይለት እንዲህ ያደርገኛል ሰውነቴ ሁሉ ጆሮ ይሆንና የብናኝ ኮሽታ ገስፎ ይሰማኛል ኮቴ እንደ መብረቅ እንደ አንዳች ፍንዳታ የጆሮዬን ታምቡር ደርሶ ይጠልዘኛል እመጣለሁ ብላ የቀጠረች ይለት እንዲህ ያደርገኛል ጥሞና የረቆ መንፈሴን አምጥቆ የእሷን ኮቴን አፍቆ የፍቅሬን አካሄድ ሰበር ሰካዋን ከርምጃዎች ሁሉ ከዳናዎች አውቆ በናፍቆቷ አደጋን በጉጉት ፍላጻ ተወርዋሪው ልቤ ተወጥሮ ከሮ ጅስሜ እንዳሞራ እንደ ብርቱ ንስር ክንፍ አውጥቶ በሮ ምድርና ሞላዋን ዓለምን ይቃኛል ከፍቅሬ በስተቀር ሁሉም ከንቱ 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 ይለኛል መጣለሁ ብላ የቀጠረች ይለት እንዲህ ያደርገኛል በፍቅሩ አለልና በፍቅር ጽናቴ ከመንደሬ ገዳም ከጎጆ ባአቴ ከመላክ ረግቄ ከጻድቅ ጸድቄ እጠብቃታለሁ መጣለሁ ብላኝ መች ተኝቼ አውቃለሁ ዓለም ጊዜ ፀሐይ ሁሉም ቀጥ ብለው የኪዳኔን ታቦት ጽላቴን አክብረው ይማጸኑልኛል ይማልዱልኛል ይህ ምስኪን ጻድቅ ሰው ዓለም የመነነው ባቱን የዘጋው ፀሐይን አስቁሞ ጊዜን የገዘተው መጣለው ብለሽ እንዳዘገይ ነው እንዳትቀሪበት ነው ብለው ይሉልኛል ጨረቃ ከዋክብት ይማልዱልኛል የፍቅር ብርታቴን ሁሉም ያውቁልኛል ዓይን ያውጣ ከዓይን ያውጣ ከዓይን ያውጣ ይሉኛል አንዳንዴም ሽው ሲል እንዲሆናለሁ ከቤቴ ቁጭ ብዬ በሐሳብ መጥቃለሁ እሷን እየጠበቅኩ ፈላሰማለሁ ላለሁ ይህ ሁሉ ጥሞና ይህ ሁሉ ብቃት ለሌላም ለሌላም ቢሆን ምን አለበት አዬ ጊዜ ደጉ አዬ ወጣትነት እላለሁ እድሜ ለሷ ፍቅር መንፈሴን ቀጥቅጦ ልቤን ለሚገዛው በሌላማ ጊዜ በጥልቅ ለመመሰጥ አይምሮዬም ባዘው መችሽ ይለኛል መችሽ ይላለሁ መችሽ ይላለሁ።